የአስር ዓመቷን ታዳጊ አስገድዶ ከደፈረ በኋላ ባሰቃቂ ሁኔታ የገደላት ግለሰብ በእርሜ ልክ ስርዓት ተቀጣ ተከሳሹ በለጠ ኢፋ ባሩዴ ይባላል የ38 ዓመት ጎልማሳ ነው የአቃቢ ህግ ክስ እንደሚያስረዳው ተከሳሹ መጋቢት 7 205 ዓ ም በቦሌ ክፍለ ከተማ ልዩ ቦታው ሲኤምሲ አልታር ተብሎ በሚጠራው ስፍራ ይደርሳል ረፋን ላይም ወደ ወይዘሮ ቤት አስራት መኖሪያ ቤት ይዘልቃል ለተወሰነ ሰዓትም በወይዘሮ ቤት ቆይታ ያደርጋል ቀን አካባቢ ላይም በቤት ውስጥ የአስር ዓመቷ ሕፃን ህፃን ብሩና በለጠ ኢፋ ብቻ ይቀራሉ። በዚህም ተከሳሽ በቤት ውስጥ ሰው አለመኖርን በመገንዘብ የአስር ዓመት ታዳጊዋን ይደፍራታል። ይህን ፀያፍ ድርጊት ላቅመ ባልደረሰች ልጅ መፈጸሙ ተከትሎ በወንጀል ከመጠየቅ ለመዳን ሲል ጭካኔ በተሞላበት ሁኔታ በቢሏ አንገቷን ይቀላታል። ታዳጊዋ በደረሰባት አደጋ ከፍተኛ የደም መፍተስና የመተንፈስ ችግር ለህልፈት ትዳረጋለች የፌዴራል ማዕከል አቃቢ ህግ ተከሳሹን ጨካኝ ነውረኛና አደገኛ በሆነ ከባድ የሰው መግደል ወንጀል ክስ መስርቶበታል ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ተከሳሹ ፊደል አልቆጠርኩም የቅድመ ወንጀል ሪካርድ የለብኝም ሲል ያቀረበውን የቅጣት ማቅለያ አድምጧል ችሎቱ በተመሳሳይ አቃቤ ህግ ያቀረባቸውን ተከሳሹ ድርጊቱ የፈጸመው የ10 አመት እድሜ ባላ ታዳጊ ላይ መሆኑ ተከሳሹ ሟችን የገደለው አስቀድሞ የፈጸመውን ያስገድዶ መርፈር ለመደበቅ በመሆኑና የወንጀል አፈጻጸሙ እጅግ ሰቅጣጭ በመሆኑ እንዲሁም ተከሳሽ ሟችን የገደለው ሰው አለመኖሩን ጠብቆ የሚለውን የቅጣት ማክበጃም ተመልክቷል ፍርድ ቤቱ ተከሳሽ ካቀረባቸው ሁለት የቅጣት ማቅለያዎች የቀደመ ሪከርድ የለብኝም የሚለው ብቻ በመቀበል እንዲሁም አቃቤ ህግ ያቀረባቸውን አራት የቅጣት ማክበጃዎችን እሱንም በመቀበል ተከሳሹ ልክ ጽኑ ስራት እንዲቀጣ ወስኖበታል ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው